ቆይቶ እያልኩ ያላቀመ ምን አንጠራራ? እብደቴ የጀመረው ሞቲቬሽናል ስፒች ለመስማት የኪሴን ምላስ ግልብጬ የ500 ብር ከፍዬ የገባው ጊዜ ነው። ደህና ዘመድ ቢኖረኝ ያኔ ነበር አማኑኤል ጸበል ወይ አማኑኤል ሆስፒታል መግባት የነበረብኝ። እንደ ጎበዝ ተማሪ ኖት የሚይዝበትን ደብተርና እስክሪብቶ ይዤ ፊት ለፊት ተቀምጫለሁ። የሆነ ሰውዬ ከረባቱን ግጥም አድርጎ በእጁ ወረቀት ይዞ ወደ ክፍል ገባ። የመነቃቃት ሰዓቱ ደረሰ አልኩና ኖት የሚይዝበትን ደብተር ገለጥኩ። ሰውየው ፈጠን ብሎ እሺ ሰላም ብያለሁ ሁላችሁንም፣ እኔ የባንክ ቤት ሰራተኛ ነኝ። አነቃቂ ንግግር የሚያደርገው ኮች እስከሚመጣ ቡክ ላስከፍታችሁ ብዬ ነው የመጣሁት አለን። በንዴት ስናጎረመረምበት በቃ እሺ ከሞቲቬሽናል ስፒቹ በኋላ እመለሳለሁ ብሎ ሹክክ ብሎ ወጣ። እሱ እንደወጣ አነቃቂ ንግግር የሚናገረው ሰውዬ ሱፉን ግጥም አድርጎ ገባ። ተነስተን ተቀበልነው። በእጁ እንድንቀመጥ ምልክት ሰጠንና ተቀመጥን። ሰውየው የውሃውን መነጽር አድርጓል። ጥሎብኝ ባለ ውሃ መነጽር የሚያረጉ ሰዎች ሁሉ ምሁርን የሚመስሉኝ። ንግግሩን ጀመረ። ወይል እንግዲህ የዛሬ ርዕሳችን ሲግማ ወንድ ሁን የሚለው ስለ ሲግማ ወንድ የሚያውቃል እዚህ ውስጥ ብሎ ወደኛ ፈጠጠ። ዝም ስንለው ራሱ ማውራት ቀጠለ። ሲግማ ወንድ ማለት በራሱ የሚተማመን የራሱን የማያስነካ የሰውንም የማይነካ ከበረት የጠነከረ ክንድ ያለው የማያሽቃብጥ የማይሽለጠለጥ በክብሩ የማይደራደር ለቤተሰቡ ለሚስቱ ለገርል ፍሬንዱ የብረት መዝጊያ የሚሆን ወንድ ማለት ነው። የሰውየው ንግግር ከኋላ ከተከፈተው ልብ የሚያሞቅ ክላሲካል ጋር ተጨማምሮ ስሜቱ ያደረገኝ። ከተቀመጥኩበት ተነሳውና መፈክር እንደሚያሰማ ሰልፈኛ እጄን ወደ ላይ ቀስሬ አያም ሲግማ ብዬ ጮኩ። ከፍቅረኛዬ ቤዛ ጋር አብረን ውለን ወደ ቤት እየሸኘኋት ነው። ልክ አስፋልቱን ጨርሰን ሰፈራቸው ውስጥ እንደገባን ያላችሁን ታውጣላችሁ ወይስ በዚህ ቢላዋ አንጀታችሁን ላውጣው የሚል ድምፅ ሰማን። ወደ ኋላ ስንዞር እንደ ሀብታም ግቢ በር ወደ ጎን የሰፋ ልጅ ቢላዋ ይዞ ቆሟል። ቢላዋን አተኩሬ ሳየው እላዩ ላይ የሽንኩርት ቅንጥብጣቢ አለበት። አይ በቃ ወጥ መስራት ጀምሮ የዘይት መግዣ አጥቶ ነው ሃንግ ሊሰራ የወጣው ብዬ ጠረጠርኩ። ልጁ ቢላዋን ይዞ ወደኛ እየተጠጋ ምለውን አትሰሙም እንዴ ያላችሁን አውጡ እያልኩ እኮ ነው ብሎ ተቆጣ። ፍቅረኛዬ የተንቀጠቀጠች ከነፍሳችን የሚበልጥ ነገር የለም ያለንን እንስጠው ብላ ቦርሷን መበርበር ጀመረች። ይህን ጊዜ ነበር ሲግማነቴ ገንፍሎ አናቴ ላይ ያወጣው። ፍቅረኛዬን ጎትቼ ኳሊ ያደረኳትና ሰውዬ ምንም የምንሰጠ ነገር የለም፣ ይልቅ አሁን ያዝኮን ቢላ ቀምቼ እንደ ሽንኩርት ሳልከታትፍ በፊት ከዚህ ጥፋ ዩ ኖ ዋት አያም ሲግማ ብዬ ደረቴን ገለበጥኩ። ከዛ በኋላ የተፈጠረው ነገር ብዙም ትዝ አይለኝም። ብቻ ልጁ በምን ቅጽበት እንደተጠጋኝ እንጃ አንድ እግሬን ይዞ 4 ጊዜ እንደ ጅራፍ አጮኝ። ቡሄ ደረሰ መስሏቸው ሊጨፍሩ ዱላ ይዘው ከቤት የወጡ ሕፃናት ሁላ ነበሩ። ከሰመመኔ ስነቃ ራሴን ቆሻሻ ውሃ የሚደፋበት ቱቦ ውስጥ በጀርባዬ ለጥ ብዬ አገኘሁት። የፍቅረኛዬ እዮብ የሚል ድምፅ ይሰማኛል። ሰውነቴ በቆሻሻ አጣቢ በስብሷል። የግዴን እያቃሰትኩ ተነሳውና አጠገቤ ያገኘው ድንጋይ ላይ ተቀመጥኩ። ቤዛ ወገቧን ይዛ ቁልቁል እያየችኝ ቆይቶ እያልኩ ያላቀመ ምን አንጠራራ? ይሄ ሞቲቬሽናል ስፒች ምናምን የምትለውን ነገር መስማት ካላቆምክ ቀጣይ ትቦ ውስጥ ሰው መቃብር ውስጥ እንደምትገባ ወቅ። ዝም ስላት በአሽሙር ፊት እያየችኝ ተናገር እንጂ ኢዮብ ሲግማ ምን ይለጉመሃል አለችኝ። አፌ ውስጥ የገባውን የሽንኩርት ልጣሽ ተፎና በደከመ ድምፅ ኢዮብ ሲግማ ተገማማ እስኪ ተኝ ብያት በረጅሙ ተነፈስኩ።